በአማራ ክልል በተያዘው በጀት ዓመት ለ1.1 ሚሊዮን ወጣቶች የሥራ ዕድል ለመፍጠር እየተሠራ መሆኑ ተገለጸ። የክልሉ ምክር ቤት 14ኛ መደበኛ ጉባኤውን ማካሄድ ጀምሯል። የጉባኤውን በንግግር የከፈቱት የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ወርቅ ሰሙ ማሞ በቅርቡ በአገሪቱ አንዳንድ አካባቢዎች በደረሰው የሰዎች እልፈትና የንብረት ውድመት የተሰማቸውን ሐዘን ገልጸዋል። ጥፋተኞችም ለሕግ እንዲቀርቡ ጠይቀዋል። ምክር ቤቱ በመጀመሪያ ቀን ውሎ በክልሉ ወቅታዊና ሌሎች ሁኔታዎች ላይ በበጀት ዓመቱ ዋና ዋና የትኩረት አቅጣጫዎች ላይ እየመከረ ነው። በክልሉ ነዋሪ የሆነ ማንኛውም ኢትዮጵያዊ የክልሉ ባለቤት እንደሆነም በክልሉ ሕገ መንግስት ጭምር የተደነገገ መሆኑን የገለጹት አፈ ጉባኤዋ ከክልሉ ውጭ በአማራ ክልል ተወላጆችና በሌሎች ላይ የሚስተዋለው መገለል ተገቢ አለመሆኑን ተናግረዋል። ዋልታረገጥ ጽንፈኛ ኃይሎች አንዱን መጤ ሌላውን ቤተኛ እያደረጉ ለማጋጨትና ለማተራመስ ሲጥሩ ህዝባችን ባለው ልምድና በጸጥታ ኃይሉ ጥረት ከከፋ ችግር ተርፈናል ብለዋል አፈ ጉባኤዋ። የአማራ ክልል ብሔር ብሔረሰቦች ተቻችለውና ተከባብረው የሚኖሩበት በመሆኑም ይህንን አጠናክሮ በማስቀጠል የህዝቡን ጥያቄ ጎን ለጎን እየመለሱ መሄድ እንደሚያስፈልግም ነው የተናገሩት። በክልሉ እያጋጠመ ያለው የአንበጣ መንጋ ድርቅና መፈናቀል ጉዳት እንዳያስከትል መንግስት አቅዶ መስራት እንዳለበትም አሳስቧል። የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህም የክልሉን መንግስት የበጀት ዓመቱ ዋና ዋና የትኩረት አቅጣጫዎችን አስመልክተው ለምክር ቤቱ ሪፖርት አቅርበዋል። በመጀመሪያው ሩብ ዓመት የክልሉን ህዝብ ሰላምና ደህንነት ለማረጋገጥ የሚያስችል የጸጥታ ኃይል ለማደራጀት ሲሰራ መቆየቱንም ገልጸዋል። አገራዊ ለውጡ እንዲሳካም የክልሉ ህዝብ በተለይም ወጣቱ ወቅታዊ ችግሮችን በብቃት ለመሻገር አኩሪ ተግባር እንደፈጸመ ተናግረዋል። የተጀመረው ሀገራዊ ለውጥ እንዲቀጥልም የክልሉ ወጣቶች የበኩላቸው ሚና እንዲጫወቱ ርዕሰ መስተዳድሩ ጠይቀዋል። በቀጣይም የህግ የበላይነትን በአስተማማኝ ሁኔታ ለማረጋገጥና ኢኮኖሚያዊና ሌሎች ጉዳዮች ላይ ውጤት ለማስመዝገብ በትኩረት እንደሚሰራ ገልጸዋል። ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን ይሄነው ዋጋቸው ከባህር ዳር በቀጥታ መስመራችን ላይ ይገኛል። ይሄነው እንደምን ውለሃል? በጉባኤው የተነሱ ሌሎች ነጥቦች ምን ይመስላሉ? በዛሬው የምክር ቤቱ የመጀመሪያ ቀን ውሎስ ምን ምን ጉዳዮች ተነሱ የሚለውን ጉዳይ ንገረን። አመሰግናለሁ ጌታቸው፣ እንደምን ውለሃል? እንግዲህ አንተም ቀደም ሲል እንዳነሳኸው የአማራ ክልል ምክር ቤት 5ኛ ዙር የመጨረሻ ዓመት የስራ ዘመን 14ኛ መደበኛ ጉባኤውን ዛሬ ማካሄድ ጀምሯል። እንግዲህ እንደተነሳው ቀደም ሲል ምክር ቤቱ በዋናነት በዛሬው ዕለት በቅድሚያ እየመከረበት የሚገኘው ምንድን ነው? የክልሉን ወቅታዊ ሁኔታና እንዲሁም ከህግ የበላይነትና ከሌሎችም ጉዳዮች ላይ በዚህ በበጀት ዓመቱም በቀጣይ ሊሰሩ ስለሚገባቸው ጉዳዮች ላይ እየመከረ ነው የሚገኘው። እንግዲህ ጉባኤውን በንግግር የከፈቱት የምክር ቤቱ ዋና አፈ ጉባኤ ወይዘሮ ወርቅ ሰሙ ማሞ ናቸው። እርሳቸው በዋናነት አንተም ስታነሳው እንደነበረው በዚህ በአማራ ክልልም ሆነ በሌሎች የሀገሪቱ አካባቢዎች አሁን ላይ በሰዎች ህይወት ላይ እየደረሱ ያሉ አደጋዎች አሉ። እነዚህን አደጋዎች ለመከላከል መንግስት ትኩረት ሰጥቶ መስራት መቻል አለበት። በተለይም በአማራ ተወላጆችና በሌሎችም ብሔር ብሔረሰቦች ላይ በኦሮሚያ ክልልና በሌሎችም አካባቢዎች የሚደርሱ ጥቃቶች አሉ። እነዚህ ጥቃቶች ሊቆሙ ይገባል። የሚመለከታቸው ሁሉ አካላት ይህንን ለማስቆም መስራት መቻል አለባቸው። በአማራ ክልልም እንግዲህ በክልሉ ያሉ ህዝቦች የተለያዩ ብሔር ብሔረሰቦች እንደሚኖሩ ይታወቃል። እዚህ አማራ ክልል ላይ እና የቆየ መተሳሰባቸውን መደጋገፋቸውን ጠብቀው በማቆየት አሁንም ቢሆን የክልሉ ሰላም፣ አንድነት የተጠበቀ እንዲሆን መስራት መቻል አለብን። መንግስትም አስፈላጊውን እርምጃ አስፈላጊውን የጸጥታ የማስከበር ስራ የህግ የበላይነትን የማስከበር ስራ መስራት አለበት የሚል ነገር ነው ያነሱት። እንግዲህ በምክር ቤቱ ቀደም ሲል እንዳነሳሁት የክልሉ መንግስት የ2012 በጀት ዓመት ዋና ዋና የትኩረት አቅጣጫዎች በርዕሰ መስተዳድሩ አቶ ተመስገን ጥሩነህ ቀርበው ነበረ። ርዕሰ መስተዳድሩ ከዋና ዋና አቅጣጫዎችን በተጨማሪ በአሁን ላይ ያለውን ወቅታዊ ሁኔታም የሚዳስስ ሪፖርት ነው ያቀረቡት። እንግዲህ እርሳቸው ወደ ስልጣን ከመጡበት ካለፉት አራት ወራት ጀምሮ ማለት ነው ከአለፉት አራት ወራት ጀምሮ በ2011 በዚህ በአማራ ክልል ይስተዋሉ የነበሩ ከህግ የበላይነት ከጸጥታ ጋር ይስተዋሉ የነበሩ ችግሮችን በመቅረፍ ክልሉ የተረጋጋና ሰላማዊ የህግ የበላይነት የሰፈነበት ሆኖ የክልሉ ልማት እንዲፋጠን ከማድረግ አኳያ
በቀዳሚነት የተሰራው ስራ የጸጥታ መዋቅሩን ማጠናከር ነው የሚል ነገር ነው ያነሱት። በክልሉ የተለያዩ የጸጥታ መዋቅሮች አሉ። ሚሊሻው፣ የፖሊስ ኃይሉ፣ ልዩ ኃይሉና ሌሎችም የጸጥታ መዋቅሮች አሉና እነዚህ የጸጥታ መዋቅሮችን በሰው ኃይልም በአቅምም እንዲጎለብቱ በማድረግ የክልሉን ህዝብ ሰላምና ደህንነት እንዲጠበቅ ከማድረግ አንጻር በርካታ ስራዎች ሲሰሩ እንደነበር አንስተዋል። ያም ሆኖ ግን አሁንም በክልሉ በቅርብ ጊዜያት እንደምናስታውሰው በተለያዩ አካባቢዎች የጸጥታ መደፍረስ ችግሮች ሲፈጠሩ እንደነበር ነው ርዕሰ መስተዳድሩ ለምክር ቤቱ በሪፖርታቸው የገለጹት። ከቅማንት የማንነት አስተዳደር ጋር ተያይዞ እንደምናውቀው በዚህ በማዕከላዊ ጎንደር አካባቢ ችግሮች እንደተፈጠሩ እናስታውሳለን። ይሄ ችግር አጀንዳው በዋናነት ወደ ግጭት ሊያስገባ የሚችል አይደለም። ነገር ግን አጀንዳውን ተጠቅመው የሁለቱን ህዝቦች ሰላም የማይፈልጉ ኃይሎች አጀንዳውን ወደ ሌላ አቅጣጫ በመውሰድ ለደም አፋሳሽ ግጭት ዳርገውናል። ይህ መቆም አለበት። አሁን ላይ ከቅማንት የማንነት ጥያቄ አስመላሽ ኮሚቴዎች ጋር በሰላም ጉዳዩ ለመቋጨት ስምምነት ላይ ተደርሷል። በቅርቡ ከሽማግሌዎች እርስ በርስ ማህበረሰቡም ተገናኝቶ የተመከረበት ሁኔታ ተፈጥሯል። በመሆኑም ይህ ጉዳይ ለአንዴና ለመጨረሻ ጊዜ እልባት እንዲያገኝ፣ ሁሉም ጥያቄ ሰላማዊ በሆነ መንገድ ብቻ እንዲፈታ የክልሉ መንግስት ስራ ሲሰራ መቆየቱን ተናግረዋል። ከዚህ ከማዕከላዊ ጎንደር ውጪ ደግሞ በዚህ በሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞን አካባቢ ግጭቶች ሲስተዋሉ እንደነበርም አንስተዋል። እንግዲህ በዋናነት የዚህ ግጭት መነሻው ህዝቡ አይደለም። ህዝቡ የመጋጨት ፍላጎት የለውም። ነገር ግን የህዝቡን ሰላምና ፍቅር የማይፈልጉ አፍራሽ ኃይሎች ሁለቱን ህዝቦች እንዲጣሉ በማድረግ የክልሉን ሰላምና ደህንነት የማናጋት ስራ ሲሰራ ቆይቷል። ይህን ችግር ለመቅረፍ ደግሞ በሁለቱም ክልሎች እንዲሁም ደግሞ እስከ ታች ድረስ ባለው መዋቅር በዞንም በወረዳም ያሉ አመራሮች እርስ በርስ እየተገናኙ በጉዳዩ ላይ መፍትሄ ለማምጣት አሁን በትኩረት እየተሰራ መሆኑን አንስተዋል። እንግዲህ ከዚህ ከወቅታዊ ጉዳዮችም ባሻገር በቀጣይ በ 2012 በጀት ዓመት በዚህ ዓመት ማለት ነው ትኩረት የሚሰጣቸውንም ነጥቦች አንስተዋል። የመጀመሪያው ጉዳይ ለወጣቶች የስራ እድል መፍጠር ነው። እንግዲህ በዚህ ዓመት ለ1.1 ሚሊዮን ወጣቶች የስራ እድል እንደሚፈጠርላቸው ነው የተገለጸው። የስራ እድል የሚፈጠረው ደግሞ የተለያዩ ሴክተሮችን በማልማት እንደተጠበቀ ሆኖ በዋናነት ግን ለግብርና ዘርፉ ትኩረት እንደሚሰጠው ነው የተገለጸው። የግብርና ዘርፉን ማዘመን ሜካናይዝ በማድረግ ለበርካታ ወጣቶች የስራ እድል እንዲፈጥር የሚደረግበትን አኳኋን መከተል እንደሚያስፈልግ ተናግረዋል። በቱሪዝም ልማትም እንዲሁም በሌሎች ዘርፎችም በትኩረት እንደሚሰሩም አንስተዋል። እንግዲህ ርዕሰ መስተዳድሩ ሪፖርቱን ካቀረቡ በኋላ የክልሉ ምክር ቤት አባላትም የተለያዩ ጥያቄዎችን አንስተዋል። የመጀመሪያው ጥያቄ ምንድን ነው? የአማራ ሕዝብን ሰላምና ደህንነት ለማስጠበቅ በዚህ በክልል ውስጥም ሆነ ከክልል ውጭ የሚኖሩ ተወላጆችን ሰላምና ደህንነት ለማስጠበቅ መንግስት ቸልተኝነትን እያሳየ ነው። በተለይም በኦሮሚያ ክልል ላይ ጥቂቶች በአማራ ክልል ተወላጆች ላይ ጥቃት እየፈጸሙ ነው። የህግ የበላይነት መከበር መቻል አለበት የሚል ጥያቄ አንስተዋል። ከዛም ባለፈ በክልሉ በአሁኑ ሰዓት የአንበጣ መንጋ ሰብሎችን እያጠፋ ነው። ይሄንን ነገር በአደጋው ልክ እየተቆጣጠረ አይደለም መንግስት የሚሉ ጥያቄዎችን አንስተዋል። እንግዲህ ለእነዚህ ጥያቄዎች ምላሽ ተሰጥቷቸዋል። የክልሉ የጸጥታና ሰላም ደህንነት ቢሮ ኃላፊ አቶ አገኘው ተሻገር በዋናነት ከህግ የበላይነትና ከጸጥታ ጋር ለተነሱ ጥያቄዎች ምላሽ ሰጥተዋል። እንግዲህ እርሳቸው ምንድን ነው ያሉት? በአሁኑ ሰዓት የክልሉን ህዝብ ሰላምና ደህንነት ለማስጠበቅ የሚያስችል የጸጥታ መዋቅር ለመገንባት በትኩረት እየተሰራ ነው። የህግ የበላይነትን ለማስከበርም በትኩረት እየሰራ ነው። ከክልሉ ውጭ ያሉ የአማራ ተወላጆችን ቢሆኑ ደህንነታቸው እንዲጠበቅ በርካታ ስራዎችን እየሰራ ነው የሚሉ ምላሾችን ሰጥተዋል። እንግዲህ ምክር ቤቱ በከሰዓትም የሚቀጥል ነው።